ከ19 ዓመት በፊት በህንድ ኒው ደሊ የተወለዱት የተጣበቁ መንትዮች ሶሃናና ሞሃና ሁለት የጋራ እግሮች ሲኖራቸው ሁለት ልብ ሁለት እጆች ኩላሊቶችና የጀርባ አጥንቶች አሏቸው። ነገር ግን አንድ ጉበትና የሽንት ቀረጢት ይዘው ነው የተወለዱት። ሰሞኑን በስራ ወዳድነታቸው በህንድና በአለም ላይ እንደምሳሌ እየተጠቀሱ ነው እየተወደሱም ይገኛሉ። እነዚህ አስገራሚ መንትዮች ሶሃናና ሞሃና ማናቸው? አስተዳደጋቸውስ ያለፉትስ ፈተና መከራስ ምን ይመስላል የሚለውን እንደዚህ ዳሰነዋል። ገና እዚች ዓለም ላይ እንደመጡ አፈጣጠራቸውን ተመልክተው እናትና አባታቸው አንፈልጋቸውም ብለው ከዷቸው። ነገር ግን በዶክተር ኢንደርጂት በሚባል ፒንጋላውራ የሚባል ድርጅት ባለው መልካም ሰው ስር ማደጉ ሆነው ለማደግ በቅተዋል። በኤሌክትሪካል ስራዎች ዲፕሎማ ለመያዝ የበቁት ወንድማማቾቹ በቅርቡ ስራ ተቀጥረው እንደማንኛውም ሰው ስራቸውን ሲሰሩ ታይተዋል። ይህም አግራሞትን ዓለም ላይ ፈጥሯል። የቀጠራቸው ሰው የደሞስ ጉዳዩስ እንዴት ነው ተብሎ ተጠይቋል። እንደዚሁም በኤሌክትሪካል ስራዎች ዲፕሎማ የሰጣቸው ዩኒቨርሲቲስ እንዴት ነው? ስንት ዲፕሎማ ነው የሰጣችሁ ተብሎም ጥያቄ ቀርቦላቸው ነበር። ስራ የቀጠራቸው ድርጅት እንደገለጸው ደሞዛቸው እንደ አንድ ግለሰብ እንደሚከፈላቸው ገልጾ አያይዞም የተሰጣቸው የትምህርት ሰርተፊኬትም አንድ እንደሆነ አብራርቷል። 18 ዓመት ያለፋቸው ሶሃናና ሞሃና ለምርጫ ሲመዘገቡ ግን ሁለት ካርዶች እንደወሰዱ ነው የታወቀው። በቅርቡ አንድ ከምዕራብ ዓለም የመጣች ጋዜጠኛ እንዲህ ብላ ጠይቃቸው ነበር። ሁለት ጭንቅላት ነው ያላችሁ። ስራ ስትሰሩ ሆነ ውሳኔ ስትወስኑ ተጣልታችሁ ታቃላችሁ ወይ በማለት? አይ አንጣላም። መጀመሪያ ላይ ነገሮችን አንድ ላይ ለማስኬድ ይከብደን ነበር። አሁን ግን ለምደነዋል። መለያየት ስለማንችል ማለት ብንለያይ አንዳችን መሞታችን ስለተነገረን ተስማምተን ነው የምንኖረው። አንድ አይነት እግር ይዘን መጣላቱ ወይም አለመስማማቱ እንደሚጎዳን እናውቃለን። ስለዚህ ያለችንን አጭር ጊዜ በፍቅር ነው እየመራን የምንገኘው ብለዋል። ወንድማማቾቹ አክለውም የምንኖርበት ከተማ ፑንጃብ ይባላል። ሰዎች እዚህ ከተማ ውስጥ እኛን ሲያዩን ይሳቀቃሉ። አንዳንዶቹም ይቀልዱብናል። ነገር ግን የውጭ ሀገር ሰዎች ሲመለከቱን ጥንካሬያችንን ያደንቁልናል። ለብዙዎችም የመልካም ምሳሌ ምልክት እየሆነን እንገኛለን ብለዋል። ብዙ ጊዜ እንደኛ ተጣብቀው የተወለዱ አጭር እድሜ ነው የሚኖሩት። እኛን ግን ተመልከቱን። አሁን 19 ዓመታችንን ደፍነናል። ፈጣሪ ይህንን ህይወት ሰጥቶናል። በሱ ፍቃድም እየኖርን ነው። አንድ ውሳኔ ላይ ደርሰናል። በዚች ዓለም እስካለን ድረስ ስማችንን በመልካም ስራ ዓለም ላይ መትከል እንፈልጋለን። አሁን የዕለት እንጀራችንን ለማሟላት በኤሌክትሪሻንነት ተቀጥረን እየኖርን እንገኛለን። ነገር ግን ህልማችን ታዋቂ ዘፋኝ መሆን ነው። ታዋቂ አርቲስትም እንደምንሆን እርግጠኞች ነን ሲሉ ተናግረዋል። እኛን ለተመለከተው ሁሉ አንድ የምናስተላልፈው መልእክት አለን ብለዋል። አንድ ላይ በመሆናችን ደስተኞች ነን። ዓለምም በእኛ ሊማር ይገባል እንጂ ሊሳቀቅ አይገባም ብለዋል። ጊዜያችሁን በከንቱ አታባክኑት። ህይወትን ጥንቅቅ አድርጋችሁ እንዳይቆጫችሁ ሆናችሁ እንድትኖሯት ነው መልእክታችን ሲሉ ሁለቱ ወንድማማቾች በተለያዩ ዓለም ላይ በሚታወቁ ሚዲያዎች ላይ በቴሌቪዥን እንደዚሁም በጋዜጣ ላይ በሰፊው እየተዘገቡ ይገኛሉ። ወጣቱ ነጎ ከጅማ ከተማ ሰሞኑን በሚዲያ በቀረበበት ጊዜ አነጋጋሪ ሆኖ ነበር። በወቅቱም ረጅም ወጣት ነጎ እስካሁን በቁመት ከኔ ጋር የሚስተካከል
አላየውም ብሎ ተናግሮ ነበር። ትንሽ ደግሞ ቆይቶ በቁመት ከኔ የሚስተካከል የለም የሚሉ አንድ ጎልማሳ ከአማራ ክልል አዊ ዞን ብቃሉ። ጋሽ በርሄ ቁመቴ 2 ሜትር ከ50 ሴንቲሜትር ነው ሲሉ ለሚዲያዎች አብራርተው ነበር። ወጣቱ ነገው ደግሞ ቁመቴ 2 ሜትር ከ25 ሴንቲሜትር ነው ሲል ነበር ቀድሞ የተናገረው። ነጎና ጋሽ በርሄ ለመጀመሪያ ጊዜ በአካል ተገናኝተዋል። የሁለቱ ረጃጅም ሰዎች በአካል መገናኘታቸው ሰሞኑን ሶሻል ሚዲያውን ሲያጨናንቀው ነበር። ለመሆኑ ነጎና ጋሽ በርሄ በተገናኙ ጊዜ ምን ተባባሉ የሚለው የብዙዎች ሰው ጥያቄ ነው። እኔ እስካሁን ድረስ ዝቅ ብዬ የማየው ሰው እንጂ ቀና ብዬ የማየው ሰው አጋጥሞኝ አያውቅም። በርሄ በቁመት ከኔ እንደሚበልጥ በጣም ሲወራ ስለነበረ በቁመት የሚበልጠኝ ሰው ማየት አለብኝ ብዬ ነው ወደ አዲስ አበባ የመጣሁት ነው የሚለው ነጎ ከጅማ። ነጎ አዲስ አበባ ደርሶ ከጋሽ በሬ ጋር በተገናኘ ወቅት ሰላምታ ተለዋውጠው ወደ ቁመት መለካካት ነው ቀጥታ የገቡት። ሁለቱ ረጃጅሞች ቁመት ከተለካኩ በኋላ ነጎ በቁመት እንደሚበልጡት የተነገረው ያዊ ጋሽ በርሄ እንደሚበልጣቸው ተረዳ። ፎቶ ላይ እንደሚታየው ሳይሆን ትንሽ ነው የመበልጣቸው። ቁመታቸውን ከተለካኩ በኋላ ጋሽ በርሄ ቁመት 2 ሜትር ከ50 ሴንቲሜትር ነው ለምን አሉኝ ብለው ትንሽ እንደመበሳጨት ሆኖ ነበር በማለት ነግቦ ይናገራል። የሁለታችንም ቁመት ከፈጣሪ የተሰጠን ስጦታ ነው የሚለው ነጎ እንደተባለው በቁመት በልጦኝ ቢሆን በጣም ደስ ላይ ነበር ሲል ተናግሯል። የጠሩን ሰዎች የጋሽ በሬን ቁመት ለመለካት ፈልገው የነበረ ቢሆን እሳቸው ቁመታቸው እንዲለካ ፍላጎት ስላልነበራቸው የቁመት ልዩነታችንን ማወቅ አልቻሉም ሲል ወጣቱ ነጎ አስረድቷል። እኔን የሚያክል ረጅም ሰው አይተው እንደማያውቁ ነግረውኛል። ለመጀመሪያ ጊዜ ትከሻ ላይ እጅ ማስቀመጥ የቻልኩት እኔ ላይ ነው ሲሉም ነግረውኛል። እኔም ለመጀመሪያ ጊዜ ትከሻ ላይ እጄን ማስቀመጥ የቻልኩት የእርሳቸው ላይ ነው። ይህም በጣም ደስተኛ አድርጎኛል ብሏል ወጣቱ ነጎ። አቶ በርሄ ሚዲያ ላይ ጫማ በማጣታቸው እግራቸው ተጎድቶ ሳይ በጣም አዝኜ ነበር። ከዛ ወዲያው ሰዎች ከውጭ ሀገር በስጦታ መልክ ከላኩልኝ ውስጥ ሁለት ጫማ ልኬላቸው ነበረ ሲልም አብራርቷል። እንግዲህ ወጣት ነጎና አቶ በርሄ በዚህ መልኩ በአዲስ አበባ ተገናኝተው የልብ ልባቸውን አውርተዋል። በመጨረሻም የቀድሞ የባርሴሎና ተጫዋች ኢቫን ራኪቲች ባለፈው ሳምንት አንድ አስገራሚ ነገር ሲያደርግ ታይቷል። ጉዳዩ እንዲህ ነው። በባርሴሎና ስኬታማ ጊዜን ያሳለፈው እውቁ የመሃል ሜዳ ተጫዋች በባርሴሎና ደጋፊዎች ዘንድ ተወዳጅ ነበር። አሁን ከክለቡ ተለይቶ ለሲቪያ የተጫወተ ይገኛል። ባርሴሎና ከሲቪያ ጋር በገጠመበት ምሽት ጨዋታው ሲጠናቀቅ ለደጋፊዎች መለያውን ሊሰጥ ወደ ደጋፊዎቹ ይጓዛል። ለሚወደው ደጋፊ ከላይ አውልቆ መለያውን ቢሰጠውም ሌሎች አድናቂዎቹ ስለነበሩ ከታች ያረገውን ቁምጣም አውልቆ በመስጠት እንዲህ ራቁቱን ወደ መልበሻ ክፍል ተመልሷል። በጨዋታው አሁን የሚጫወትበት ሲቪያ በባርሴሎና 1-0 ቢሸነፍም ራኪቲች በወቅቱ ያደረገው መልካም ነገር ግን በአድናቂዎቹ ዘንድ ዓለም ላይ አድናቆትን እያስገኘለት ይገኛል። አንዳንድ ሰዎች ከቁምጣው ይልቅ ጫማውን አውልቆ ለአንደኛው ቢሰጥ አይሻልም ነበር ወይ? ራቁቱን እንደ እብድ ሜዳው ላይ ከሚያቋርጥ ያሉም አልጠፉም። በሰዓቱ ራኪቲች ይህንን ያገናዘበ አይመስልም። ለተቃራኒ ቡድን እየተጫወተ ደጋፊዎች ግን በደማቁ ስሙን ሲጠሩ ሲያመሰግኑት ነበር። ይህም ነገር ስሜታዊ እንዳደረገው ታውቋል። በሳምንቱ አስገራሚ ከነበሩት ክስተቶች አንዱ የኢቫን ራኪቲች ጉዳይ ነበር። እሱን ነው ሼር ያደረግናችሁ። ለሰዓቱ የነበሩን የተለያዩ መረጃዎች እነዚህ ነበሩ። አዲስ አውቶች ነን።
ሼር ላይክ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ ሀገራችንን ዓለምን ሰላም ያድርግልን ኢትዮጵያችን ለዘላለም ተኖርልን።